በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ይስራ ወተስዑ ለሚያዝያ። በዛቲ ዕለት ተስካረ ልደቱ ለእግዚእነ ኢየሱስ ክርስቶስ ሁለቱ ስብሐት ሳህሉ ወምህረቱ ያሉ ምስለ ኩልነ ህዝበ ክርስቲያን ለዓለም ዓለም አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ሚያዝያ 29 በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ የጌታችን የኢየሱስ ክርስቶስ የልደት መታሰቢያ ነው። ይቅርታው ቸርነትና ምህረቱ ከሁላችን የክርስቲያን ወገኖች ጋር ለዘላለም ይኑር አሜን። ሰላም ለልደትከ እምድንግል ማርያም በስጋ እንበለታርሁ መንስጋ ኢየሱስ ክርስቶስ ፍጹመ ጽድቅ ወጸጋ ለኃጢአትየ በምህረትከ ህድጋ ወለጸሎትየ ሀቤከ አይርጋ። በዚችም ዕለት ከሰባ ሁለት አርዴት አንዱ ሐዋርያ አርስጦስ አረፈ። ይህም ቅዱስ ከሐዋርያት ጋር በጽርሐ ጽዮን የመንፈስ ቅዱስን ጸጋ ከተቀበለ በኋላ በሀገሩ ሁሉ ቋንቋ ተናገረ። ሐዋርያትንም እያገለገለ ከእሳቸው ጋር ሲሰብክ ብዙ ጊዜ መከራ ተቀበለ። ከዚያም በኋላ ሐዋርያት መርጠው ለኢየሩሳሌም ቤተ ክርስቲያን አስተዳደር ሾሙት። በዚችም አገልግሎት ጥቂት ቆይቶ ብናጥስ በሚባል አገር ላይ ሁለተኛ ኤጲስቆጶስነት ሾሙት። በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም በውስጧ አስተምህሮ አንድነትንና ሶስትነትን በማሳወቅ የሰዎቿን ልቡና ብሩህ አደረገ። የጣዖታትንም ቤቶች አፍርሶ አብያተ ክርስቲያንን ሰራ። በክብር ባለቤት በጌታችንንም ስም አጸናቸው። ታላላቅ አስደናቂ ተአምራትን በማድረግ መራራ የሆኑ ውሃዎችን ለውጦ ጣፋጮች አደረጋቸው። የደረቁ እንጨቶችንም እንዲያለመልሙና እንዲያፈሩ አደረጋቸው። በደዌ የተጨነቁ ብዙ በሽተኞችንም አዳነ። ወደ በጎ እርጅና ደርሶ እግዚአብሔርንም አገልግሎ በሰላም አረፈ። እነሆ ሐዋርያው ጳውሎስ በመልእክቱ አስታውሶታል። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን። በረከቱም ከሁላችን የክርስቲያን ወገኖች ጋር ለዘላለም ትኑር አሜን። ሰላም እብል አርስጦስሃ ፍጹመ ኤጲስቆጶስና በእደ ሐዋርያት ተሰይመ ለሀገር ብናጥስ ሕዝብ እንዘያሪ መድመመ ገብረ በጸሎቱ ይውሰ እጸ ልምሉመ ወምረረ ማይ ረሰየ ጡመ። በዚችን ቀን ንጹሕ ደግ ቅን የሆነ የኢየሩሳሌም ኤጲስቆጶስ አባ አካኬዎስ አረፈ። ይህንንም ቅዱስ ከሃዲያን ብዙ ቀኖች አሰቃዩት። እግዚአብሔርም በእጆቹ ብዙ ተአምራትን አደረገ። ከዚህም በኋላ በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን። በረከቱም ከእኛ ጋር ለዘላለም ትኑር አሜን። ሰላም እብል ለአባ አካኬዎስ ዘኢየሩሳሌም ኤጲስቆጶስ እንከሃዲያን ሕዝብ ድህረ ረከበቶ ባይስ ፈለሰ ዮም ሀበዛ አፍቀሮ ክርስቶስ እምሃውዘ ዓለም ዘብእሉ ተጽናስ። በዚችም ዕለት የአባ ገምሶና ከእርሱ ጋራ የሆኑ የብዙ ሰማዕታት መታሰቢያቸው ነው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። በዚህ ዕለት ተከብረው ተቀድሰው ታስበው የሚውሉ ቅዱሳን ጻድቃን ሰማዕታት በረከታቸው ሀብተ ረድኤታቸው ከሁላችን ከዘ ክርስቲያን ውልደ ጥንቀት ጋር ይኑር ለዘላለሙ አሜን። ዛቅረብኩ ማህሌተ አዘኪሬ አይላፈ ምለተ ጸምድከ ዘልፈ ለላ ነብ ተወከፍ ዘንዴት መጽሐፈ እንተረሰይ ከእግዚኦ ጸሪቀ መለት ውክፈ ምላቡ ብላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማይታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባሩኩ ባሩኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወእም ንዑስ ህፃን ለዛ አጽሐፎ በክርስታስ ወለዛ አጽሐፎ እንዘይ ደርስ ዛንሞ ለዘ ተርጎመ በልሳን ሀዲስ ወለዘ ሰማ ቃሎ በእዝነ መንፈስ በጸለተ እሙ ማርያም አራጭተ ኩሉ እምባይስ ሆረ ይምሃረነ ኢየሱስ ክርስቶስ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛንም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና ማታግባን፣ ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለም አሜን።
እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ለአንቺ ሰላምታ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተስሪልን ዘንድ አሜን።